ለአፍሪካ ለኢትዮጵያ ብቻ ሳይሆን ለአፍሪካም ድል ነው ማን አባቱ ነው ያለው አንቺ ያው ሲጀመር በጦርነት ኪሳራ እንጂ ትርፍ አይገኝ ኢትዮጵያ ሀገሬ ኢትዮጵያ ሀገሬ ላንቺ አይደለም ክብሬ ሰላም ውድ የኛ ቲቪ ቤተሰቦች የ125ኛውን የአድዋ ድል ምክንያት በማድረግ በቀጨኔ መድኃኒዓለም ማርገጃ አካባቢ እንገኛለን። እዚህ አካባቢ እንግዲህ የአድዋ በዓልን የአድዋ ድል በዓልን ለማክበር ከተሰበሰቡ ወጣቶች መካከል ከጥቂቶቹ ጋር ቆይታ እናደርጋለን ማለት ነው። እንደማየው እንግዲህ ቲሸርታችሁ የእምዬ ሚኒሊክን ቲሸርት አርጋችሁን ያላችሁት። እስቲ እምዬ ሚኒሊክን ስታስቡ ምንድነው ትዝ የሚላችሁ ነገር? ምንድነው የሚሰማችሁ ስሜት? አምዬ ሚኒሊክ ተዝሚለ ነገር አንኛ ደረጃ ምንድነው? ለአፍሪካ ለኢትዮጵያ ብቻ ሳይሆን ለአፍሪካም ድል ነው። የነጻነታችን ድል ነው። ብዙ ነገሮችን ለኛ ያሳየን አባታችን ነው። አድዋ ድል በዓል ሲከበር እንግዲህ ከተዘፈኑ ዘፈኖች ውስጥ እናንተ ትልቅ ቦታ መስጠት ለየትኛው ዘፈን ነው? ለጅጂ። እስቲ ትንሽ በሉት። አድዋ ዛሬ ናት። አድዋ ትናንት መቼ ተነሱና ይወዳደቁት ሰንቶ ገና አለቀ በነጻነት ምድር ወይሳ ለለው በቀር ያኔ እኔና ለሆነ ነበር እኔ ወይሳ ለለው በቀር ያኔ ሚኒሊክ ተቆርሰው ሚኒሊክ ተቆርሰው ያው እንግዲህ ልክ የቴዲም ሙዚቃ አንዱ ነው ሌሎች ሙዚቃዎችም አሉ እንደነ ራሂል ዮሐንስ የቆዩ ከቀድሞ አርቲስቶች ማለት ነው ቦታው በግሬ ተሆነ ትሞክራለህ? እህ? ትሞክራለህ? ቦታው በግሬ እንጦጦነ አላገኝም ወይ ጣይቱነ? ጣይቱስ? እህ? ጣይቱስ? ጣይቱ ማናታችን ነች? እስቲ የአድዋ ድል በዓልን እዚህ አካባቢ እንዴት ነው የምታከብሩት? በደመቀ ሁኔታ። ምን ምን ዝግጅቶች ታካሂዳላችሁ? ከጧት ጀምሮ ሳይሆን ከሳምንታቶች ጀምሮ እንገናኛለን ብዙ ወጣቶች አለን። ብዙ ግጅቶች አሉን። ከዛ በኋላ የበዓሉ ለት ተሰባስበን በአፍንጮ በር አድርገን ካፍንጮ በር ልጆች ጋራ ከ6 ኪሎ ልጆች ከመነ ልጆች ጋራን ተሰባስበን ወደ ሚኒሊክ አደባባይ እንሄዳለን። ከሚኒሊክ አደባባይ ደግሞ ወደ እንጦጦ ሄደን እንጦጦም ብዙ ታሪክ ብዙ ማለት እምዬና ጣይቱን ያሳልፉትን ብዙ ነገሮችን እናርጋለን። እዚህ ጋር እንግዲህ በተለይ አሁን ላይ የኢትዮጵያ መገለጫ ከሆኑ ባህላዊ እቃዎች ውስጥ እየጠፉ ካሉ እቃዎች ውስጥ አንዱ በፊት ላይ በጣም እንጠቀምባቸው የነበሩ ሳህኖች፣ ብርጭቆዎች ምናምን አሉና የያስካት ምንድነው የምትባለው? እስቲ ያ የኢትዮጵያኖች መለኪያችን ማንበሳ ነው፣ የጀግነት ምልክታችን ነው። ያው የጠፋ ነው ግን አሁን ያደመቅናት የመጣ ነው፣ አንበሳ ነው ያው የኛ የኢትዮጵያኖች መገለጫ ነው። እኛ ብቻ ምናከብረባት አየር መንገድ ላይም ያለች እንደ ድሮም ቢሆን ያው አውቶቡስ ላይም ያለ የማንበሳ መገለጫ ነው። ይሄ ክብራችን ነው። ኢትዮጵያን ይገልጻታል ብለህ ታስባለህ? ማንበሳ በደንብ ነው የሚገልጻት። ከአያቶቻችን የወረስነው የጀግነት ምልክታችን ነው። የኢትዮጵያ ታሪክ በፊትና አሁን ላይ ያለውን እንዴት ተመለከቱታላችሁ? ምንም ያው አሁንም ድሮም የወረስነው ደማችን ነው፣ ያው ይቀጥላል። አድዋን ስታስቡ ለአድዋ ድል በዓል የበለጠ ድምቀት የሚሰጡ የበለጠ ታሪኩን የሚያጎሉ ሙዚቃዎች አሉ። ከነሱ ሙዚቃዎች እስቲ የተወሰነውን ንገረኝ። እኔ ብዘፍነው በእነሱ ነው የሚያምረው፣ በዘፋኞቹ ማለት ነው። የእኔ ትርጉም የለውም እኔ መስፈን ማለት ነው። ትልቁ ቁም ነገር ዋናው አገር እንደ አገር መኖር አለባት። ወደ ሚኒሊክ አደባባይ ስትሄዱ እንግዲህ የተለያዩ ዝማሪዎችን የተለያዩ ዘፈኖችን የዘፈናችሁ ነው የምትሄዱትና እስቲ የተወሰኑ በሉልን። ተከብረሽ ኖርሽ ባባቶቻችን ደ ባባቶቻችን ደ እናት ኢትዮጵያ የደፈረሽ ደ የደፈረሽ ደ ተይና ወይና ደጋ ጋናሽንተረሩ ወንዝ ወንዝና ፏፏቴ ተካሚ ዋየሬ
ባባቶቻችን ደ ባባቶቻችን ደ ባራራራ እናት ኢትዮጵያ የደፈረሽው ደ ያው ሲጀመር በጦርነት ኪሳራ እንጂ ትርፍ አይገኝም እና ብዙ እህቶቻችን እናቶቻችን ስቃይ ላይ ነው ያሉት እና አሁን በዚህ ጊዜ እኛን ልንደርስላቸው ምን ይችላል አሁን በሚዲያ እንደሚወራው ምናምን አይደለም አሁን እዛ ላይ ያለው ችግር ማለት ነው በጣም የተራቡ አሉ ቤት የሌላቸው አሉ የተፈናቀሉ አሉ ብዙ ነገር የደረሰባቸዋል የተዘረፉ አሉ እና አሁን እኛ ለነሱም ድምጽ ለመሆን ነው በዚህ አጋጣሚ የምንፈልገው እኛ የተቻለልን ያቅማችንን አሰባስበንም አርገናል ከዚህ በኋላም እናደርጋለን ለነሱ የተቸገሩት ለተፈናቀሉት ያለንን አሰባስበን በዚህ ዋድዋ ድል አከባበር ላይ ሰብሰብ ብለን እኛም ከማርገጃም ከመነንም ከሽሮ ሜዳም ተወጣተን ነው አንድ ላይ የምናከብረው እና ያለንን ተሰባስበን የተቸገሩትን በዚህ አጋጣሚ ያለንን ምናምን ተባብረን እዛ ላይ ሰፖርት እነሱ ለመደገፍ በዚህ አጋጣሚ እንትን ቃል ገብተናል እሱን እንፈጽማለን ብለን 1903 ላይ ይሄ ነገር ሲፈጠር ብዙ ሊቃውንቶች ብዙ አባቶች ከተለያዩ ቦታዎች መጥተው እዚህ ቦታ ላይ ብዙ ታሪኮችን ብዙ ገድሎችን በኃይለ ሥላሴ ጊዜም ብቲ ብዙ ነገሮች ይደረጉበት ነበር ከነ ለምሳሌ ይርነቃቸው ተሰማዋሉ ከዚህ በፊት ስማቸውን ይቀርታ ያደረግልኝና ከንቲባ የነበሩ አባት እዚ ተቀብረዋል እና ብዙ ነገሮች ነበሩ እዚ ደብር ላይ ከጨኔ መድኃኔዓለም የታወቀ ነው አንዳንድ ነገር ስትሰሙ የግሸን መስቀል የተገኘው በመድኃኔዓለም መከነም መጀመሪያ እዚ ላይ አዲስ ሚካኤል የሚባል አረፈ አጋራው ከዚያ መጥቶ የድሮ ንግስታቶች እዚ አይደለም የሚተከለው ተብሎ መነንጋ ተተከለ ይሄ ቤተክርስቲያን ይሄም አይሆንም ተባለና እዚ መጣና ጸደቀ መስቀሉ የግሸን መስቀል ተዚ ተመናገሻ መጥቶ እዚ አርፎ ተመናገሻ ነው ግሸን ሄደው እና የታሪክ ሰፈር ነው ብዙ ቅርሶች ስላሉ ይሄ ወደ ሙዚየም አንድ ቀን ጊዜ ብታገኙ ብትጎበኙት ደስ ይለኛል እኔ ለእውነት ለመሆኑ ቀጨኔ መድኃኔዓለም ትልቅ ደብር ነው የልጅ ኢያሱ አባት ደሴ መድኃኔዓለምን አሰርቷል ልጅ ኢያሱ ደግሞ ቀጨኔ መድኃኔዓለምን አሰርቷል ደሴ መድኃኔዓለም ማየቶ ቀጨኔ መድኃኔዓለም ማየት ማለት ምንም አይወጣለትም አንድ አይነት ዲዛይን አንድ አይነት ደብር ከንቱ ዳሴ አይሆንብኝና ካንዲም 3 ጊዜ ከአዲስ አበባ ተነስቼ ግሸን በግሬ ገብቻለሁ ከአዲስ አበባ ግሸን በግሬ ገብቻለሁ ቀጨኔ መድኃኔዓለም ማለት ደሴ መድኃኔዓለም ከአዲስ አበባ ተነስተው የሄደ ሰው ደሴ መድኃኔዓለም ገብቶ እግሩን ሳይታጠብ ወደ ግሸን አይሄድም ከግሸን የሚመጣ ሰው ደሴ መድኃኔዓለም እግሩን ሳይታጠብ ወደ አዲስ አበባ አይገባም ማረፊያ ነች መረሻ ነች ትልቅ ደብር ነች ቀጨኔ መድኃኔዓለም ማለት ትልቅ ልጅ ኢያሱ ማለት በውስጡ ጅግ በጣም መናገር የምፈልገው ነገር ትልቁ ነገር ምን እንደሆነ ታላቃላችሁ ጸበሉ የባምባዋ ነው ጸበሉ የባምባዋ ነው ግን እጅግ በጣም የሚያስደስተው ነገር እጅግ በጣም የታመሙ ሰዎች የሚድኑበት HIV የተለያዩ በሽታዎች የሚድኑበት ነው ቅዱሳን አባቶች የተሰወሩ በየዛፉ ቤተልሔም አካባቢ ነው የጸበሉ ቦታ የሚገኘው እጅግ በጣም የሚገኘው ነገር ቅዱሳን አባቶች የተሰወሩበት ቦታ ነው በየሳፉ በየመቃብሩ ተሰውረው በእኛ ጸሎት ሳይሆን በቅዱሳን ጸሎቶች የሚገኝ ጸበል የባምባዋ ጸበል ተቀይሮ እጅግ የታመሙ ሰዎች የሚድኑበት ቦታ ነው ሻርተ ላይ እንግዲህ የእምዬ ሚኒሊክ ምስል አለ ከዛ የአባቶቻችን ልጆች የሚላለ የአባቶቻችን ልጆች ነን ስትሉ በምን ምክንያቶች ናቸው
የአባቶቻችን ልጆች ነን ያላችሁበት ምክንያት? ያው ምክንያቱ በመጻፍ ማለት በተጻፈበት ምክንያት አይደለም እናወራው። ያው የአባቶቻችን ልጆች ነን ስንል ባዶዋ ብዙ ገድሎች ታሰቡበት ነው። ዘር ሃይማኖት የሌለበት ኢትዮጵያዊነት የሚከበርበት በዓል ነው። ረጅም ጊዜ ነው ያከበር ነው። ስናከብረው ብዙ ነገሮችን አሳልፈንበታል። ከባንዲራ ከአረንጓዴ ቢጫ ቀይ ባንዲራ ነው ድሮ ጀምሮ ስናከብር የነበረው። በመሃል ብዙ ነገሮች መጥተዋል፣ ኮኮብ መጥተዋል፣ ብዙ ነገሮች መጥተውብናል። ግን ያው እኛም በምናከብርበት በአባቶቻችን ገድል በምንልበት አረንጓዴ ቢጫ ቀይ መስዋዕት የሆኑት ብዙዎቹ አሉ። በዛ ውስጥ ብዙ ገድሎች ያሉበት ያሳለፉበት ብዙዎች አሉ እና እሱን ለማሰብ ነው ቲሸርቱን የምናደርገው። ቲሸርት በማድረግ ሳይሆን ብዙ ታሪኮች የሚያውቁ ሰዎች አሉ። ያው ሚዲያ ላይ ለመቅረብ የሚቸግረው ሰው አለ። አሁን እኔ ሚዲያ ላይ ቀርቤ እንዲህ ነው ብዬ አላውቅም፣ ግን ብዙዎቹን ታሪኮች አውቃለሁ። ለመተርጎም የሚያቅትብኝ ነገሮች አሉ፣ ግን ያንን ከማሰብ አንጻር ነው። የአባቶቻችንን ታሪክ የአባቶቻችንን ጀግንነት ወደ እኛ ትውልድ እየተላለፈ ነው ብላችሁ ታስባላችሁ? ወይም ደግሞ ከአባቶቻችን የወረሳችኋቸውን ነገሮች ምን ያክል ተግባራዊ እያደረጋችሁ ነው ያላችሁት? በተለይ ደግሞ ኢትዮጵያን እንደ ሀገር ለማስቀጠል ማለት ነው። አሁን ላይ ብዙ የሚነሱ ጥያቄዎች አሉ። ኢትዮጵያ ልትፈርስ ነው፣ የተለያየ ነገሮች ምናልባትም ሊያሰጉ የሚችሉ ነገሮችን እያየን ያለ ነው እና ከእሱ አንጻር ምን ያክል ራሳችሁን እያዘጋጃችሁ ነው? ምን ያክል የቤት ስራ እየሰራችሁ ነው? ኢትዮጵያ ትፈርሳለች የሚለው የሰይጣን ስራ ነው። አትፈርስም። ኢትዮጵያ አንድ ሆና ትቀጥላለች በአንድነት ኢትዮጵያዊነት በምትልበት ቋንቋ ኢትዮጵያ አትፈርስም። ማን አባቱ ነው ያፈርሰው? አንቺ ሊያፈርሷት ያሰቡት ግን ይፈርሳል። ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ ላንቺ አይደለሁ ክብሬ። ስለዚህ ቀጨኔ አካባቢ ያለው ኢትዮጵያዊነት መቼም ተበርዞ አያውቅም እያላችሁ ነው? አረ በስመ አብ። በምንም በቃ ተረኝነት ይመጣል፣ ግን ያንን ተረኝነት ያው የሚያጎበድድ አለ፣ የማያጎበድድ አለ። ተረኝነቱን ግን እየተጠቀሙበት ያለፉበት ምክንያት አለብን። ገብቶሻል? ያው አሁን ዛሬ ላይ የሚተገበረው ነገር ሌላ ነው። ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው።